ሀብታም ሀብታም ሲሆን አደባባይ ላይ መንገድ ላይ ማል መንገድ ላይ መኪና መንገድ ላይ ፌሮ ብረቱን ምኑን ሲሚንቶን ማራገፍ ይችላል። ደሃ ሽንኩርት እንደ ዘርግታ ቁሎ ቃሪያ መሸጥ አይችልም። ደምብ የሚባሉ አሉ እዚያ ጋር ደግሞ ወይ ለበስማ ምንድነው ዴ እዱና ሀብታም መንገድ ዘክቶ ብረትና ድንጋይ ያስቀምጡ ሀብታሞቹን አስነሱስ። የእግረኛ መንገድ ላይ እኮ የሆነ ሸራ ወጥሮ የሚነግዱ ሀብታሞች አሉ። ለሰው ጠይቁ መብታቸው ነው። በተለያዩ የኢትዮጵያ ከተሞች ውስጥ ደሃስ ሽንኩርት ለመነገድ ወጣች ትልቅ የሴትዮ ያሯር ጥላል ከተማ ላይ ስለ እግዚአብሔር አያቁ፣ በባንዲራ አምላክ አያቁ፣ በኢትዮጵያ አምላክ አያቁ፣ በእናተ አያቁ። ብቻ መደብደብ ነው። ማንን? ደሃውን። ህግ ደሃ ላይ ብቻ ነው እንደሚሰራው እዚህ ሀገር? ህግኛ ላይ ሲሆን መነጽሯን አድርጋ ነው እንደምትመጣው? ጥቁር መነጽር ምን አድርጉ ነው የምትሉን? ደሃ ማሟያ ነው እንደዚህ ሀገር? የጥይት ማብረጃ እኛ፣ የደንብ ዱላ ማብረጃ እኛ፣ የፌዴራል የቦቲውን ተሳቢውን ዱላ ማብረጃ እኛ፣ ጥይት ማብረጃ እኛ ደሃዎች። ሀብታም ሀብታሙ ምን ይሆናል? አባቴ በጊዜ ቤቱ ገብቶ ጣሪያ ላይ ቆጡ ላይ ቁጭ ብሏል። ምን ይሆናል? የሀብታም ልጅ ምን ይሆናል? በጥይት በማይመስለው መኪና ይሄዳል። እኔ የዘነበ ዘካርያስ ልጅ እንደዚህ ለዚህ ጮሄ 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 ለዚህ ህዝብ ታክሲ ይገጨኛል። ከዛስ መዋጮ ህግ የመዋጮ መንፈስ ወጋው።